በጣም ቆንጆዬ ነው። ኧረ ተይ እኔን ይመስላል እና ስሚ አልኳት። ወይ እንደዚህ እንደዚህ አለኝ እኮ ሰው። እሺ በይ እሺ። በህልም ያየሁትኝ የሆነ ቀን ማለት ነው። ምን ሲያደርግ እኔ እንጃ። ኧረ ሰው ስማት። ከዛ በቃ ለማንኛውም መልካም ቀን ወዳለው እሺ ምናምን ብዬ ቴክስት ላኩለት። ቀጥይ ናት። እሺ ለሱ ብቻ ሲሆን እወዳለሁ ምትል ትላከለች፣ ግን ወንድምነት ነው። በቃ ምንም ማድረግ አይቻልም። ተረጋጊና አርፈሽ ቁም። አርፈሽ ቀጥ ብለሽ ቀብር ቦታውን ያለ በቃ የሆነ ነገር እንዲህ ስንሸራተት አስታውሳለሁ። ከባድ ታሪክ ለመስማት ተዘጋጁ ተመልካቾቻችን። ዓለምና ሳይንስ አይድሩም ያሉትን ህመም እግዚአብሔር የሰጠውን አስደናቂ መልስም በታሪኳ ታጋራናለች። እንኳን ደህና መጣሽ እመቤት። እንኳን ደህና ቆየኝ። እሺ የሴት ልጅ እድሜ አይጠይቅም፣ ግን እንደው ዝም ብዬ እንትን በካታጎሪ በዲኬድ ልጠይቅሽ፣ ከ30 እስከ 40? አረ እናገራለሁ እኔ ችግር። ከ20 እስከ 30? 27። አረ በስማ መቀጩን እመቤት። ወይ ህይወትሽ አዲስ ምዕራፍ የጀመረው መንገድ 9ኛ ክፍል ስደርሺ ነው የሚል መረጃ አለኝ። እውነት ነው? አዎ እውነት ነው። ምንድን ነው የተፈጠረው? 9ኛ ክፍል የት ነበር ትምህርት ቤቱ? ትምህርት ቤቱ ኮከበ ጽባ። ያው 9ኛ ክፍል ስገባ የሚጥል በሽታ ጀመረኝ። ከየት እንደምታምን ሲሆን አይታወቅም። እሺ እንደው ቀኑን ታስታውሻለሽ? ለመጀመሪያ ጊዜ ወደቅሽበት ቀን ድባቡ? አስታውሰዋለሁ። አክስቴ ቤት ሆኜ ነው እና እሺ፣ ሰጎኔ ቁም ሳጥን ነገር አለ፣ እሱን ተደግፍኩ፣ ከዛ ወደኩ። በቃ ከዛ በቃ ደነገጠች። እሺ ወደ ቤት መጣን፣ ቤት ተነገራቸው። እሺ ሁሉም ደነገጠ። ለምን የለም እንደዚህ አይነት ነገር እንዲደነግጡ ያደረጋቸው ደግሞ ሌላ ታሪክ አለ ቤት ውስጥ። ምን መሰለክ፣ ያጎት ልጅ አለችን፣ አባቴ ወንድም ልጅ እህቴ ነች። በእውነቱ እንደዚህ ስል ያራኳት ይመስለኛልና ሁላችንን የሚያሳደገችን እሷ ነች። በጣም ቆንጅዬ ነች፣ በጣም ጂኒየስ ነች። ትምህርት ከአንቺ ትበልጣለች ቁንጅና። በስመ አብ ወልድ፣ እኔ ምንድን ነኝ በእሷ? እሺ እና አንድ ቀን ተወደቀች፣ ከዛ ሆስፒታል ገባች። ተደጋገመ ነገር። እሺ ሆስፒታል ስትገባ የነርቭ ችግር ነው ተባልን። በጣም ታማለች። ነፍስ ውጪ ነፍስ ግቢ ነው ያረፈች ማለት ነው። ከዛ ያው በቃ ቤታችን ትልቅ ሀዘን ገባ። እኔ እንደዛ አይቼ አላቅም አባቴ ሲያዝን፣ እናቴም እንደዛ። እሷ ስትሞት እኔ 6ኛ ክፍል ነኝ። እሺ እኔ ስታመም 9ኛ ክፍል ላይ ነው። የሶስት አመት ልዩነት ነው በመሀል ያለን ማለት ነው። ከዛ ሁሉም ደነገጡ ቤት ውስጥ። በቃ ይችኛዋም ልትሞት ነው አይነት ነገር ነው የመጣው። ከዛ 10ኛ ክፍል ገባው ማለት ነው። ያው ያመኛል፣ በቃ ለመድኩት። ህመሙ ምንድን ነው? ስሜቱ ያው ይጥለኛል። እሺ ሰውነቴ በጣም ይንቀጠቀጣል፣ አረፋ ያስደፍቀኛል፣ አይኔ ይገለበጣል። እሺ ከዛ ከተወሰነ ደቂቃ በኋላ እነቃለሁ። ስነቃ ያው ነገሮችን የማስታወስ ምናምን ነገር ቶሎ አይኖረኝም፣ በጣም እንቅልፍ ይጥልብኛል፣ ኃይለኛ ራስ ምታት አለው ከነቃው በኋላ። እና ያው እንደዚያ ካመመኝ የሆነ 3 ቀን 4 ቀን ትምህርት ቤት አልገባም። እሺ ህመሙ ራስ ምታት 3 ቀን ይቆያል? አዎ ይቆያል። ፌመስ ሆንኩኝ በበሽታ ማለት ነው። እሺ እና ያቺ የሚጠላት ልጅ ከሱም ከፍ አለና ሰይጣን ያለባት ልጅ መባል ጀመርኩ። በስመ አብ ወወልድ ወመንፈስ ቅዱስ። እና እኔ ደግሞ እግዚአብሔር የተመሰገነው ምንም አይመስለኝም። ስቄ ነበርም አልፈው። በሰዓቱም ጥሩ ጥሩ ጓደኞች ነበሩኝ። ቶሎ ነው ሽፍንፍን አድርገው የሚወስዱኝ። ስነቃ ወንድሞቼ ይመጣሉ። ወደ ቤቴ እገባለሁ፣ እተኛለሁ፣ ያልፋል። ከበድ እያለ የመጣው 11ኛ ክፍል ከገባሁ በኋላ ነው። ሲጀምረኝ ይታወቀኛል። እንዴት ነው በእናትሽ ነገሩን የምታውቀው ይመስልሃል? እኔ አሁን እዚህ ጋር ሊያመኝ ከፈለገ ይሄን ነገር ከዚህ በፊት ያየሁት ነው ይመስለኝ። የምታወራውን ሳታወራኝ ቀድሜ ሰማ አውቀዋለሁ። ከዛ ትለዋለህ ከአንተ፣ የዛ ሰዓት ድብልቅልቅ ይልብኛል። ይሄ ዴዣቭ እንደሚባለው ምስል ይመጣብሻል ማለት ነው? ማለት ነው የስ። ከዛ የሆኑ ሽታዎች፣ ድምፆች ምናምን ይመጣሉ። ከዛ በቃ ሽው ነው። ምን ያህል ደቂቃ ጋፕ አለው? አሁን የማስጠንቀቂያ ከሰጠው በጣም ትንሽ ሴኮንዶች ናቸው እነዚህ ነገሮች የሚያልፉት። ስለዚህ ቶሎ ቁጭ ማለት ምናምን ትችያለሽ? ዝም ነው የሚያስብለኝ። የሆነ እግሬ ምስርስር ነው የሚለው ምናምን፣ በቃ መውደቅ ነው። እሺ አንድ ቀን ከጓደኞቼ ጋር ወደ ትምህርት ቤት እየሄድን 11ኛ ክፍል ገብቼ ማለት ነው፣ ሰፈር ነው ትንሽ ነው ራቅ ያለው እና መንገድ ላይ አመመኝ። ከዛ ወንድሞቼ ተጠሩ፣ ጤና ጣቢያ አስገቡኝ። እዛው ቅርብ ስለነበረ ትሂድ በቃ ወደ ቤት ምናምን ሲባል፣ በጣም ኃይለኛ ተማሪ ሲያደርገኝ ፈተና አለብኝ አልቀርም አልኩ እና ልሂድ ተይ አለኝ አባቴ። በጣም ለመነኝ። ኧረ ፈተና ደግሞ ስለነበረብን ነው በእውነቱ እና ግቢ አባቴ ትምህርት ቤት ድረስ አደረሰኝ። ተመለሰ ገባው። ከዛ ጓደኞቼ ጋር ገባው ምናምን አሙኝ እንደነበረ ነገርኳቸው። ስካውት እማር ነበር በሰዓቱ፣ ስካውት አገለግል ነበርና ቢሮ አለን
እዛሽ ቢሮ ውስጥ ፍራሽ አለችን እተኛለሁ። ፈተናውም ቀረ ተባለ። ከዛ በቃ ምን ሰራል ባልኩና እዛ ገብቼ ተኛው። እኔ በተኛሁበት አሞኛል። ስንቀጠቀጥ ጓደኞቼ በጣም ጥሩ ጓደኞች ነው የነበሩኝ እዛ ትምህርት ቤት ደረሱ አዩኝ። ከዛ ስነቃ ነገሩ አሙሽ ነበርና ከዛ ተመልሼ በጣም እንቅልፍ ነው ይመስልኝ አራልተኛ በቃ እሺ ምናምን ብዬ ድጋሚ አመመኝ። የዛ ሰዓት በጣም ባሰ። ለምን ስትንቀጠቀጥ ጥርስ ይሄ ይነከሳል ጉንጭ ምላስ አይተርፍ ምንም ነገር በጣም ነካክሽው ጥርሴም ከንፈሬም ግጥም ስለላለ ባህንጨ ይመጣ ደሜ። ጓደኞቼን በጣም አመሰግናቸዋለሁ አልተጸየፈኝም። ከዛው ሐኪም አየኝ ምርመራ ተጀመረ ኤፒለፕሲ ተገኘብኝ። ያኔ በቃ በይፋ ታወቀ መድኃኒት ተጀመረ ተባለ። ከዛ ኤፒለፕሲ ማለት ምንድነው? የምጥል በሽታ ማለት ነው። እዛ በቃ መድኃኒት ተጀመረ ምናም ነገር ተባለ። እሺ ፌኖባርቢቶን ይባላል የመጀመሪያው መድኃኒት። ምን ይባል? ነባርቢቶን ያልሽ ይባል? ፌኖባርቢቶን የሚዋጥረው ኤቭሪዴ። አዎ እሺ። እና በሽታው በጣም እንቅልፍ ይፈልጋል። ሳይታመም ራሱ እኮ ሰው እሱን ነገር ይፈልጋል። እንቅልፍ ይፈልጋል። ሰው መጨናነቅ አይፈልግም። ባይሰራ ደስ ይለዋል እኮ ሰው። እሺ ተማሪ ነሽ ምናምን ነገር አለኝ። አዎ አልኩት። ውይ ይከብድሻል፣ ከትምህርት ጋር ይሄ በሽታ አይሆንም ምናው ምናምን ስለው፣ አይ የማንበብ የማጥናት ነገሮች ላይ አትኩሮት ሰጥቶ የመቀመጥ እንትኑ አይኖርሽም ምናምን ነገር አለኝ። በቃ አለኝ፣ ገባ፣ ተቀበልኩት። እሺ ከዛ እንዴት ላንብ አን እያነበኩት የሆነ እንቅልፍ ይመጣል። ልክ ቤት ጻፈና አባቴ ግርግዳ ላይ እንደዚህ 3 ሰዓት ሲሆን መድኃኒትሽን ሰጂ ምናምን ተብሎ ተለጠፈልኝ። መብራቱ ጋር ስለሆነ ብረሰውም አስታውሰዋለሁ፣ ላጠፋ ሲሄድ ምናምን አስታውሰዋለሁ። ጠዋት እንዲህ ተጎትቼ ነው አልጋም ወርደው ለጥ ነው በቃ። ከዛም እዛው 11 ያፍል ያለው አንዴ መጥፋ ወዳደቅ ወደኩኝ። ኮከበ ጸባ ጋር እንደዚህ ከርቭ ነገር ስለሆነች በጣም ብዙ አደጋ ይመጣል እና ኤፍኤስአር ነው እንትኑ ጋር ብረቱ ጋር ጠርምሶት ገብቷል። ድልድይ ያለች አይደል ወንዟ ጋር ያለም ብረቱና የጀመረኝ ጠዋት ነው ከቤት ስወጣ ነው። መቅረት ይችል ነበር ግን ከቤት መቀመጡን መተኛቱን ምናምን ስለማልፈልገው ትምህርት ቤት ነው ሙሉ ካመመኝ እንተኛለሁ ገብቼ እየሄድ ታወራልኛለች አንድ ጓደኛለች እና አልመልስላት እኔ ጀምሮኛል ኦልሬዲ። አመመኝም አላልኳትም ምንም አላልኳትም። መናገር አቅቶኛል። ጸጥ ብዬ ግን እየሄድኩ ነው። እዛሽ ቦታ ጋር ስደርስ ቆምኩ እና ከኋላ አንድ የሰፈር ልጅ አለ እዛው አብሮን የሚማር ይጠራኛል። እሙዬ ምናምን ዝም ስለው የንቀት ነገር ነው የመሰለው በሰዓቱ እንዴች ምን አባቷ ምናምን ነገር ብሎ እሱ ሲደርስ እኔ የተጠረመሰው ብረት ላይ እንደዚህ ወደ ጎኔ ስወድቅ ኩል ተገናኘ። ብረቱ ጫፍ ነው ወጣሽ ገደል ነው ወንዙ ነው ከታች ያለው ረጅም ነው ደግሞ በጣም የቀበልነው ነው። እሺ እንዲሰል አንቺ ምን አባሽ ነው ብሎ እሱ ለቀልድ እዚህ ጋር ነገር ሲይዘኝ ተንጠጥዬ ተረፍኩኝ ማለት ነው። መኪናዎች ቆሙ። በቃ ሰው መጣ አነሱኝ። ሳስገቡኝ አሁንም አልተወም መድኃኒቱ እያለ ለዶክተሮች ተነገራቸው። መድኃኒት ነው የሚጨመር ሳይኮሎጂስቶች ምናምን ነው የሚያናግሩክ በሰዓቱ። ምክንያቱም ያው ትምህርት ተማሪ ነኝ ወጣት ነኝ ትምህርት ቤት ያለው ነገር አለ ከተማሪ ጋር ለምን እንደ ሰው ማለታይበት ጊዜ ብዙ ነው። ያቺ የሚያማልድ ሰይጣን እኮ ነው ምናምን ነው የምንባለው ምናምን። ጭራሽ እዛ ጋር ስወድቅ ወንዝ ጋር ወደኩ ምናምን ነገር የሆነ ጠራት አይነት ነገር ነው ትባለች እና ከዛ በቃ እየተወኝ አይደለም እያለ እያለ በጣም የሆነ ሞድቃቸው አወዳደቆች የሆነ ዩኒክ እየሆኑ መጡ። ቤት ውስጥ አንዳንዴ ተኝቼ ምናምን አልጋው ሲንቀጠቀጠ የብረት አልጋ ነው ሲጮህ በቃ ወደቀች ብላ እናት ስትመጣ የምርም እዛው ላይ በእንቅልፍ ተኝቼ ይጥለኛል። ከዛ ክረምት እነዚህ ዶፍ ዝናብ ሲጥል መብረቅ ምናምን ሲሆን አልወድም እና የሆነ ሩጫ ነገር ይመስለኛል እያየን ነው ቤት ውስጥ ሁላችንም አለንና ዶሮ ይሰራል ቤት ውስጥ እናቴ የለችም። የሆነ ልብስ እንገዛለን ምናምን ጠብቂኝ ብላኝ እሷን ነው የምጠብቀው ለባብሼ ምናምን ነገር ነው። ከዛ እያየን እኔ እንደዚህ ተደግፌ ነው ማየው ቲቪው ስር ነኝ። ከዛ በቃ የሆነ ጅቡ ነገር ሲልብኝ ወንድሜ እኔ ተደገፍኩ ነው መሰለኝ እንደዚህ ስል እኔ ግን ያው ወደ መሬት ነው የሄድኩትኝ። ልጅቷ መታ እንትኑን የፈላ ውሃውን እንዲህ ስታነሳው አባቴ ደግሞ ለመሞቅ እሳቷን ሳብ ሲያረጋት ግፍትር አረኩበት ወድቄ እሳቱ ግሩ ስር ገባ አባቴ ድርስ። ልክ እንደዛ ሲሆን እናቴ በር ከፍታ ገባች። አይታኝ አታውቅም። ሁሌ ስነቃ ከነቃ በኋላ ይነገራታል እንጂ ስታመም ወንድሞቼና አባቴ ነው የሚያውቁት እንዴት እንደሚያደርገኝ። ስነቃ እግሬ ስር ቁጭ ብላ ታለቅሳለች። አሳዘነች።
በቃ የሆነ ነገር ቢሆንም የሆነ የምትቋቋም አይነት ነገር አይደለም። ሁሉም ደንግጧል ለቤት ምክንያቱም በቃ የሰከንዶች ልዩነት ነው የተፈጠረው ከሰዓቱ ጋር እንጂ አልቆልኝ ነበር። እና እንደዚህ አብራን ቼክ አፕ ስትሄድ ከገጠር ከምናምን ሲመጡ ይሄ ፓርት ሳይት ተመልጠው በሙሉ ሰውነቷ የተቃጠለች ልጅ አይታለች ሰዓት ላይ ወድቃ። ያ ነገር ስላለ ጭንቅላቷ ላይ በቃ እኔ የቤት ውስጥ ስራ ላይ ምናምን አታስደርሰኝ ያው በቃ ወድቃለሁ ብቻ ምንም ልምድ ይሆናል እኔ እና በቃ ያቆኛል ተማሪ ያቀኛል አስተማሪ ያቀኛል ሁሉም ነው በቃ ያሙ ወደቀች እንዴ ምናምን ኖርማል ነው ምናምን መድኃኒቱን ላይ ደግሞ እየተጨመረ በመጣ ቁጥር እኔን እየከበደኝ እየመጣ እንቅልፍ በጣም በዛብኝ እንደተባለው ነገሮች ላይ ፍዝዝ ነው በቃ ገብቼ ትምህርት እየተኛለሁ ያው 11 እንደምንም 40 ምናምን ወጥቼ ጨረስኩት ለምን አላነብም በቃ አልይዘውማ ለካ በኋላ ሲሰማ የሚያስረሳም ነገር አለው እየቆየ ሲመጣ ማለት ነው እስከዚህ ታይም ግን እንደወጣት እንደ ሴት ለምሳሌ ከወንዶች ጋር የመቀራረብ ወደ ፍቅር የመግባት እንዲያን ነገር አልነበረም ወይም ደግሞ አለመኖሩ ራሱ ሌላ ስሜት አልፈጠረብሽም ከባድ ታሪክ ስለዚህ ከባድ ታሪክ ለመስማት ተዘጋጁ ተመልካቾቻችን እኔ በጣም ሰው ተግባቢ ነኝ ሰው ማያስቀው ነገር ነው ሊያስቀኝ ይችላል ኦኬ ስስ ነኝ በጣም ለብዙ ነገር ማያስለቅሰው ምን ሊያስለቅሰኝ ይችላል እስካውት ሳራ ነበር ለክኛ 11 ስንገባ ቺፍ እስካውት ያው ደረጃ አለው ቺፍ እስካውት ምናምን የሚባል ነገር አለውና ልጁ ቺፍ እስካውት ነው እሺ እና ለኛ ሰርቪስ ግን አዲስ ነው መጣና ሲያየን እንሰራለን ምናምን ነገር ከዛ ጓደኛዬን መጣና አወራት እንዴ እቺ ልጅ መጀናጀን ጀመረች እንዴ ምናምን ብለንኛ መሳሳቅ ነው በኋላ የራሴ ታሪክ ሊሆን ማለት ነው እና አንድ ቀን ቆሞ ይያወሩ እሷ ጀርባዋን ሰታልሽ እሱ ፊቱ ወደኛ ነው ወደ በሩ ጋር ነውና ሰውጣ ሙሉ ለሙሉ አየሁት ሙሉ አይቷለቅ ሁሌ ከጀርባ ምናምን ነው ምን ላይ በጣም ቆንጆዬ ነው አራቴ እኔን ይመስላል እና አንዲ ሸበላ ነው ቁመቱ እንዴ ነው አይ እንት ረዘም ይላል ረዘም ይላል አከን እሺ ከዛ አይቻለና ደነገጥኩ እኔ ለወንድ ልጅ እንደዛ ደንግጬ አላቅም እድሜ ዘመኔ ስንጥቃለ እዚህ ጋር ከውስጥ ልወጣ ቻው ብያቸው ምናምን ነው የወጣሁት ጓደኞቼ ተመልሼ ገባሁ ምንሽ ነው እሺ አይምን ቻው ልበላችሁ ብዬ ባይነስ ነገር አልኳቸውና እንዴ ድጋሚ ምናምን የሆነ ትንሽ አላገጡብኝ ነገርና ለምን እንደሆነ አላቅም በቃ መውጣት ፈራሁ እንደምን ብዬ ሰውጣ አሁንም ቆሟል እና የሆነ ስገባ ብሩን ጥርቅም አድርጌው ስለገባሁ ምን ሆና ነው አይነስ ነገር ነው የሚያኝ ማለት ነው አሞልቴጅ ነው ምናምን አልሽ ቻው በቃ ልሂድ ምናምን ነገር አልኳት ሰላም አልኳት እሷን ሳንኳትና አልጨበጥኩት ቀጥ ብዬ ነው የሄድኩት የሆነ ከምታውቀው ሰው ጋር ሰው ሲቆምኩ ሰላም ይባላል ጥያቸው ሄድኩ ሲከነከነኝ አደረ ከዛ በነጋታው ሜዳ ግቢው ሳር ብዙ አለው ታኝታናል እንደዚህ ሳሩ ላይ መሳሳት ላይ ምናምንና ድጋሚ መጣ አርቺ ልጅ አላበዛችሁም ምናምን እየተባባለ እኔ አላየውም የዛ ሰዓት በቃ አልዞርኩም ጸጥ ቁጭ ብያለሁ እና ለስካውት የሚያግዛችሁ መጽሔት ላምጣልሽ ብዬ ነው ምናምን አለና አመጣላት ለሱ እስቲ ስጭኛልኳት ነይናው ሰጂ ነገር አለኝ ማለት ነው አብረው ነው ቆሙት ይመጣላ ምናምን ብዬ ብድግ ብዬ ስጭኛ እሷ ጋር ነው እንትኑ መጀመሪያ ሰው ሰላም አይባልም ምናምን ነገር ሲለኝ ቀኝ እጄን ሰጠሁትና መለስኩስ ስካውት በግራ እጁ ነው ሰላም ይባባለው ለምን ማንኝ ሰላምታዊ ግራጅ ነው የስካውት እሺ እና ሰላም ስለው ቢሆን አይነት ስሜት ነው የተሰማኝ በሳቱ ማለት ነዘርሽ ንቀላረኩ ይነጂ ሳባርጊ ቆፑ ከዛ ሃይ ሃይ መባል ተጀመረ ኦኬ ከዛ ይመጣል ቢሮ እኛ ብዙ ጊዜ ቢሮ ነው እናሳልፈው እኔ በተለይ በቃ ታንቺ ስለማሳልፍ እና በጣም መግባባት ጀመረ ነው ምናምን ነገርና የሆነ ጊዜ አባቴ መድኃኒት ካልዋጥኩ ችግር ተጣላን ቤት ውስጥ በቃ እንደዚህ መድኃኒት ሳሉት ምናምን ቀርቼ በጣም ተናግሮኝ ምናምን ግቢ ገብቼ አልገባም ክላስ ምናምን ብዬ እዛው ቢሮአችን ሆኚ ከጓደኞቼ ጋር ቁጭ ብለና መጣ አያቅም እስከዛ ሳድረስ እንደዚህ አይነት ችግር እንዳለብኝ ምናምን አዲስ ስለሆነ ነው ለግቢው ምንድነው ምናምን ሲለኝ እንደዚህ ታዲያ ልክናቸው እኮ ፋዘር እንደ መድኃኒት ሽምባ ግባባቶችን ማይነስ ነገር ምናምን ብሎኝ በቃ ብዙ አወራን ይሆነ ምክሮቹ ይሄ በእኛ ድሜ ያለ አይነት ሰው ነገር አይደለም በሰዓቱ ታላቅሽ ነው እኩል ነን እንዶም እሱ አንድ ከኛ ወደ ታች ያንሳል ክላስ ማለት ነው እንዴ ሳይሆን ክላስ ከዛ 11ኛ ክፍልኛ ወደ መጨረሻው አካባቢ እየደረስን 10ኛ ክፍሎች ሞዴል ሊፈተኑ ነው
ሶ እነሱ ለሚፈተኑት እኛ ክላስ አንገባ ይዘጋል እነሱ እየተፈተኑ እሱ ማውሪ ይፈተናል ከዛ በህልም ያየውትኛ ሆነ ቀን ማለት ነው ምን ሲያርግ እኔ እንጃ አላ ሰው ስማት የሱም ጥያቄ ምን ሳርግ ነው ወይስ ምን እንደሆነ አላቅ እንደዚህ ቴክስት ነው የምናወራው ከዛ ያው በተሰባበረ አማርኛ እንግሊዘኛ ነገር ታወራል ብቻ ትግባባዋል እያወራ አንተ ዛሬ በህልም ያየውኩ ምናምን ነገር ጠዋት ነው ምነው ምን ሳረጋየሽ ምናምን እንጃ አላስታውስም ብቻ በህልም ያየውኩ ምናምን ነገር አልኩት አይ ይሁን ታስተውሽኛለሽ ማለት ነው አይነት ነገር አለኝ ከዛ በቃ ለማንኛውም መልካም ፈተና ይሄ በኖርም በጣም ስለተግባባ ነው እወድሻለሁሽ ኖርማል ነው ለኔ አክብጄ ወይም በሌላ እይታ አላየው እምት እወድሻለሁ ቢለኝ እኔም እወድሃለሁ ብዬ ነው የምለው እንጂ ሌላ አይነት ስሜት አለ ምናምን ብዬ አላስብም ከዛ በቃ ለማንኛውም መልካም ቀን እወድሃለሁሽ ምናምን በቴክስት ላኩለት ኖርማል ነው ዳሎሺ ቴክስት ላኩለትና በኖርማል ነው አክብጃ አላየሁት ትመጭኝ አላችሁ ነው ሴቶች እጥናት እሺ ለዛ እንደዛ ቤት ቴክስት ላኩ የዛን ሰሙ ለስንት ሰው ትልክ ያለሽ ወዳለሁ ያ በፍጹም ከማንም ጋር አልወራም ጓደኞች ናቸው በእውነት ለሶጫ ሲሆን ወዳለሁ ምትል ትላከለሽ ግን ወንድምነት ነው እንደዛ ሳይሆን የሆነ እኮ የሚሰማኝ ስሜት እንዳለ አቋል እሱን እኮ እንተማመን አይሽ እየተማመን በንቀጣ አሪፍ ነው የሆነችማ ደስ የምትል ስሜት አለች እሺ ከዛ ቴክስት አረክሽለት ከዛ እኔ ግን አልወድሽም የሚል ቴክስት ገባ ደነገጥኩ እንዴ አልጨረስኩትም አለ ወደ ታች ቴክስቱና ያው ጠቅጠቅ ስልክ ነው ተመለስኩና ምን አይነት ቴክስት ልኬ ነው ያነበብኩት የራሴን ኖርማል ቴክስት ነው ላኩት እንዴ ምን ብዬ ነው እናም ብዬ ደግሞ ተመለስኩና ሳየው ግን አፈቅርሻለሁ የሚል ቴክስት ገባ አየሁኝ ከታች ደነገጥኩና ወዲያው ጓደኛዬ ጋር ደወልኩ እሺ ስሚ አልኳት ወይ እንደዚህ እንደዚህ አለኝ እኮ ሰው እሺ ነው እሺ ምንም ነገር ሲሆን ከሷ ጋር ነው ሞር እና እሺ በይ እሺ በይ ሁላም ነገር አለች ሰው የሆነ ግራ ቀኛ እሺ አንዴ ማለት ነው ያ እንዲሁ አይታኝ ገብቷታል በቃ የሆነ አይነት ስሜት ውስጥ እንዳለው አውቃለሁ ኦኬ ያቺ የሚያወራት ልጅ ነች አይደለችም ሌላኛዋ ናት እጁት እጁት እዚሁ መጣለ እንዴ ከዛ እሺ በይ እሺ በይ እና አመልጤም ነግሬሻለሁ ዛሬ አሁን ሁላም ናች እሺ አልኩት እሺ በቴክስት ነው ልምና በቴክስት ከዛ ወዲያው ደወለልኝ እሺ ቃወራን ምናምን ከዛ በቃ ጓደኝነት ተጀመረ ማለት ነው ፈተናውን ደፈነ የዛቀን እኔ ጫሱ ነው የሚያውቀው ትምህርት ላይም ጦር ነው የዛቀን ካልደፈነ መቼም አይደፍንም ይሄ ልጅ ከዛ እኔ ያው እንግዲህ ወንድሞች መሃል ወንድ መሃል ያደኩ ልጅ ነኝ በስነ ስርዓቱ ተጠንቅቂ ነው መሄድ ያለብኝ ምክንያቱም ወንድሞቼ እንደዚህ አይነት ነገር በዛ ድሜ ካወቁ ይጥሉሻል እነሱ ናቸው የሚዘረግፉኛልና ይሄ ከቤት መውጣት ወደ ሌላ ቦታ መሄድ ምናምን የለም በቃ ወጣለሁ ትምህርት ቤት ነው ገባለሁ ቤቴ ነው ከዛ ትምህርት ቤት ነው የምንገናኘው ማለት ነው እሺ እረፍታችንን ጨርሰን ስንገባ ሌሎቹ ጓደኞች ይሰሙ ከዛ በቃ እንገናኛለን አብረን እንወጣለን ከግቢ አብረን እንሄዳለን በቃ አብዛኛውን ጊዜያችንን የሚያልቀው በስልክ እኔ ምን እንደምናወራ ራሱ አሁን ላይ ሳስበው ሊያል አስተውሰው ሁላችንም ብርዱ ነው ነው እዚህ ሚለኝ ከዛ ስገባ እኔ በዛ ሰዓት ለኔ ከባድ ሰዓቴ ነው በቃ በጣም ያመኛል ተማሪ በቃ ፌ መስኛሉ ግቢ ውስጥ በዚች ነገር በቃ ደስ ይለኛል እሱ ማውራት በሰዓቱ ምናምን ነገር ለኔ ጥሩ ነገር ነበር ከዛ 11ኛ ክፍልን 11ኛ ክፍል ግማሽ ላይ ነው የጀመራችሁት እስከ 12 ቀጠለ ሄደን ነበር እግዚአብሔር ይመስገን አሜን አሜን እሺ እና እሱ ትምህርት ቤት ቀየረ ለምን በባህሪው እሱ ትንሽ ኃይለኛ ነገር ነውና ይጣላል ምናምንና ከተማሪ ይጣላልና ቀየረ ነው ተባረረ ነው ግልጹን ነገር አይ ቀየረ በስነ ስርዓቱ ቀየረ እሺ ከዛ ገባ ሌላ ትምህርት ቤት እና ጭራሽ በቃ ተራራቅን ማለት አንዳንዴ ግን ይመጣል እና ከክላስ እንወጣ እንገናኛለን አብረን እንሄዳለን እሱ ታክሲ የሚይዝበት ድረስ እኔ በግሬን ቅርብ ስለሆነ በግሬን መጋባ ምናምን አሁን ትያክል እያለን የሆነ ልደቴን ያከብሩልኛል ጓደኞቼ ትምህርት ቤት ከዛ ይጠሩታል የዛን ቀን እመጣለሁ ከክላስ ወጣ እመጣለሁ ግን አትንገሯት ምናምን ተባለ አልነገሩኝም ከክላስ የወጣንበት ልንወጣ በመጨረሻው ሰዓት ላይ ይመጣል ብለን ነበር ስልኩ አይሰራም ተባለ ብንደውል ስልኩ አይሰራም
ይደውል ለሳንቲ ምን ለምን መጣሉ አለ መጀመሪያ ካልቻለ ስልኩ አንድ ሳምንት ዝግ ነው ወይ ጉድ ምንድነው በቃ بنስ በቃ እንግዲህ ከሆነ ሰው ጋር ተጣልቷል ይሄ ልጅ ነው ቦታ ገብቷል በቃ ምክንያቱም በቃ እንደዚህ ነው ወኔ ያቃለው ባህሪውን ከዛ ቀዳሜ ክላስ አለ ማጠናከሪያ ተብሎ ማለት ነው እሺ እና ቀዳሜ ዘቡዘቡ ያልኩት ትምህርት ቤት ስገባ ገብቷል ትምህርት ቤት እኔ ደግሞ መንገድ ላይ ከሆነች ልጅ ጋር ይወስድ ይመስለኝ ስቅቅ ብዬ ስቅቅ እሺ እና ስገባ ቢሮ ቁጭ ብሏል ተጣልቶ ታስሮ እንደሆነ ነገረኝ ማለት ነው ተጣልቼ ነው ሲለኝ አንድ ንግግር ተናገርኩት አንተማ ቆይታ ያለ በሰው እጅ ነው የምትሞተው ይያልኩት አንዳንዴ ይቆጨኛል ንግግር በጣም ይቆጨኛል ከዛ ከሆነ ጊዜ በኋላ የሆነ ባህሪው በጣም ቅግር አለ man and the hager stand up comedy አለቀልን ኮሜዲያን ሸቱ አልተዋወቅም አየሽ ኮሜዲያን ሸቱ ወደ ክፍለ ሀገር ከመጣቱ በፊት አገኘኝ እኔ እኮ ምታሳዝለኝ አንተ ነህ በአዲስ አበባ ባለው ቆይታ ጌታዬ ጾመኛ ነኝ እኔ ቪጂቴሪያን ኦኬ what about chicken አይ ጌታዬ እኔ ጾመኛ ነኝ የጾም እንትን አትክልት ቪጂቴሪያን ኦኬ I got you what about fish ጌታዬ no animal ኦኬ what about cheese ኢሉሚናቲ የፊታችን ቅዳሜ መጋቢት 28 የአዲስ አበባ ሴቶች ቦርጭ አንድ ሴት ላይ ሰብስባ ያዘችው ሳሲ ትባለች በሲኤምሲ ሚካኤል ጋስት ፉት ለፊት በኢኮኖሚክስ አሶሲሽን ህንፃ ከቀኑ 8 ሰዓት እንዲሁም ምሽት 2 ሰዓት ይምጡና ቻርጅ አድርጉ የመግቢያ ዋጋ 400 ብር ብቻ ለበለጠ መረጃ 9115 ላይ ይደውሉ ማን እንደ ሀገር ምንድነው በፊት ይደውልልኛል ያወራኛል ለውጤን ይከታተላል በየወሩ ቼካፕ አለኝ እነሱን ቀናቶች አይዘል እና የሆነ ነገር ህይወቱ ላይ አዲስ ነገር ከተፈጠረ እኔ ሳልሰማ ሌላ ሰው አይሰማ እኔም እንደዛው ነኝ የሚያስገርም ዝም ብሎ ወሬም ሊሆን ይችላል እንደዚህ ዛሬ እኮ እንዲሆኝ ምናምን እሱም እንደዚህ ሆኝ የለት ክትባት በቃ አይቀርም ናቲ ትኩስ ፍቅር ሲሆን እውነት ነው እና በቃ ዴሊ ነው ከዛ እነሱ ነገሮች እየቀነሱ የለት ክትትሉ ወደ ሳምንት የሳምንቱ ወደ ወር የወሩ ወደ መንፈቅ ላገኘው የምችለው በአካል በወር አንዴ ነው ትምህርት ቤት ካልመጣ ቴሌፎኑ በቀን ቀረ በቃ ቀረ አያነሳም ከዛ ምን ሆንክ ነው ስለው አይ የሆነ ችግር ተፈጥሮ ምናምን ነው የምሰማው እሺ ከዛ የሆነ ሱስ ውስጥም ነገር እንደገባው ሰማው ምናምንና እንዴ ምን ይሆንኩ ነው እኔ ለራሴ እዚህ ጋር ሌላ ጭንቀት እያመመኝ መጣ በዛ ላይ ተፈታኝ ነኝ በቃ እና የወደደው ላንድ ይሆናል በቃ ለራሴ የምለው ማለት በቃ ይቀርስ ከዛ የሆነ ሰዓት እየቆየ ይደውላል ምንድነው ከቤት ተባረሬ ከቤት ተጣልቼ ከዛ የሆነ ሰዓት ላይ እኔም እሱም የሆነ ማንንግባባበት ስቴጅ ላይ ደረስን በቃ ዝም አልኩ ተረጅም ጊዜ ማለት ከዛ ምንተራንስ ደረሰኛ መፈተኛችን ደረሰ ሐሙስ አርብ ቅዳሜና እሁድን አርፈን ሰኞ ማክሰኞ ተፈተነን እየጨረስነው እሁድ ቀን ለምን አልሄድም ምናምን ብዬ ጠዋት ሄድኩኝ ስመለስ ደወለልኝ የሆነ መገጣጠሙ ገረመኝ በሰዓትና አነሳሁት ያው አልጨከንኩም ወይ ማም ስለው ድምፁ ልክ አይደለም ዛሬ ፈልግሻለሁ ማታ ሰፈር እንድትመጪ ትእዛዝ ነው እሺ መጣለሁ አናግርሃለሁ አልኩትና ዝም አልኩ ማታ ሰዓት 11 ሰዓት ምናምን ሲል ሄድኩኝ ከዛ ቤተክርስቲያን የሚያገለግሉኛ ጋር ጥሩ ጓደኞች ነበሩኝ እና ያውቃሉ ይህን ታሪክ ሁሌ ማወራቸው ልጆች ናቸው እነሱን አገኘኋቸው ምንድነው ምናምን ሲሉኝ አይ ዛሬ እንገናኝ ምናምን ብሎኝ ያው ላይ ነው አገኘ አይ ዛሬማ እኔ መሄድ አለብኝ አለ አንደኛው እኔ አናግረዋለሁ ዛሬ እስቲ እንሂድ ተያይዘን ሂድ መጣ ስክር ብሎ የሚመጣው ማለት ክቡ ነው ያልኩት ሳየው ሰው ፊት ነኝ ጓደኞቼ እዚህ ጋር ልጆቹ ጸጥ ብዬ ነው ማየው በቃ ምንም የምናገረው ጠፋኝ ከዛ እሱ ከኔ ጋር የሄዱት ልጆች አንደኛው ያዘውና ቁጭ አረገው መሽቷል ኦልሬዲ የሆነ አንድ ሰዓት ምናምን እየሆነ ነገር ምን ሆናችሁ ነው አንተ እንዴ በዚህ እድሜ እንደዚህ የምትሆኑት እሷ በራሷ በሽተኛ ጭራሽ ሌላ ጭንቀት ና አያወራም በቃ ሌላ ነገር ነው የሚለው እኔ እኮ በቃ ተቸገርኩ በዚህ በኩል ሱስ በዚህ በኩል ምናምን በቃ እሷ አስጠራኝ እሷ ጋር መሄድ ያቅተኛል ወደዛ ነው የሚሄደው አይነት ነገር ነው የሚያወራው እስቲ እኔ ለማንኛውም አዋር ስሜን እየጠራ ማልቀስ ጀመረ ደነገጥኩ ሄጄ ሳናገረው የሆነ ነጭ ሙሉ ቀሚስ ነበር የለበስኩት ወደ ላይ አለ እና እንዳለ ይሄ ልብሴ አልተረፈም በሰዓቱ ዝም አልኩት በቃ አትሄጂም ቁጭ በይ
ነይ እዚህ ጋር ቁጭ በይ። ኧረ መሸብኝ እያየሁት ሁለት ሰዓት እኔ ቤቴ ገብቼ አላውቅም። አንድ ሰዓት በጣም እንዴ 12 ሰዓት ወንዶቹ እንኳን 12 ሰዓት ቤት ናቸው። ቤት ስልክ ይደውል አላለቀም ጉባኤ በቃ አማራጭ አልነበረኝም። እንደዚህ አይነት ነገር ነው ልል አልችልም። ከዛ ሰው ተሰበሰበ የሚያየኝ ሁላ የሚያቀኝ ነው ይመስለኝ። በቃ ይጮሃል። ጓደኞቹ መጡ። ከዛ አንደኛው ያዘኝና ምንም ቢልሽ ዛሬ እንዳትቀየሚ አሁን ወንድሙ እየመጣ ነው እሱ ሲመጣ ታገሺዋለሽ። በቃ አታናግሯት እኔ ነኝ የማናግራት ከነሱ ጋር ጻፍ። እሺ ጻጥም የቁጥልፋ ተገቡ። ከዛ ተነስ መጥቷል ወንድምህ ተነስ ሂድ አልሄድም አብረን እንሂድ አልሄድም ሲል ወዴት ነው የሚሄደው? በቃ ልንግባባ አልቻልንም ማለት ነው። ከዛ እንደምንም ማስነስቼ በቃ ቻው ሂድ ነገር እናወራለን ጤነኛ ስትሆን ነይ አለ። ቻው ብዬ ይርኩ ነይ እምባዬ ሊቆም አልቻልም በሰዓቱ። በቃ ሁኔታው አስደንግጦኛል። አቤት ስለው ቃል ግቢልኝ አለኝ። ምንድን ነው ቃል የምገባው? ስታገቢ እንዳትረሽኝ ጥሪኝ ስታገቢ ጥሪኝ ሲለኝ አስበው የምትወደው ሰው እንደዚህ አይነት ንግግር ሲናገር ጠኝየው እዛው በቆመበት ሄድኩኝ። እያለቀስኩ ነው ቤት የገባሁት። አይኔ አብጧል። 3 ሰዓት ሲል ቤት ገባሁ። ምን ልበል አያት ቤት ምን ልበላቸው? በቃ ተጣላን። ለምን ቆየሁ? ጸጥ አልኩኝ። ተፈታኝንን በነጋታው እንዴት ልፈተ ነው እንዴት ልሙላው? ግጥም አድርጌ እንትኑ ሳልከፍተው ግጥም አድርጌ ቸክችኪያት መውጣት ተከተለኝ ተጠርሽ ጓደኝ እንደዚህ እያለን ተፈተንን። 1 ነጥብ ነው 2 ነጥብ ጎደለኝ ለዲግሪ። ክረምቱን ቲያትር ገባሁበት። ከዛ በቃ እንደውም ሰላም ሆንኩ። በደህና መደበቂያ አገኘሁ። ጥሩ ክሩ ውስጥ ገባሁ። ጥሩ አሰልጣኝ ኖረን በቃ ሰላም ሆንኩኝ። እዛ አንዳንዴ ፌስቡክ ላይ እናወራለን። አንዳንዴ ደህና ነሽ ደህና ነኝ ምን ተፈጠረ ምንም በቃ። ከዛ 12 ጨርሼ እንትን ገባን ማለት ነው ኮሌጅ ጀመርኩ። የማቆሜ ምክንያት ላይ የሱ ነገርም አለበት። ለምን ልክ ያንኛው አመት ሲገባ የሆነ ደህና ሰው ሆነ፣ ከሱ ስም ተላቀቀ። አንዳንዴ እናወራለን እኮ ብሎክ ሲያደርገኝ አንብሎክ ሳረገው እንዲህ እያልን ደረስን። እሺ 5 ወር ተምረሽ ኮሌጅ ያቆምሽበት ምክንያት ነው? አዎ። ኦኬ፣ ምንድን ነው የሱ ተሳትፎ? ድጋሚ መጣ? ቢመጣ ጥሩ ነበር። አገባ እዛ መግባቴ ምናምን ነገርኩት። አልፎ አልፎ እናወራል እና ያው 4 ኪሎ ነኝ 4 ኪሎ ነው ሰው እንገናኛለን ወይ መንገድ ላይ እና ህዳር አካባቢ ነው ከክላስ ወዲያው እንደወጣው እየሄድኩ መንገድ ላይ ያገኘሁት። ልውጥ ብሏል። በቃ ሰውነቱ ተመልሷል። እንደ ድሮ ነው። ምንድን ነው ምስለው? አረ እግዚአብሔር ይመስገን በቃ አሁን ደህና ሰው ነኝ፣ አሪፍ ነገር ላይ ነው ያለሁት ምናምን ነገር አለኝ። አረ በጣም ጥሩ ደስ ይላል። እና እንደዛ ሲለኝ ይሁን እንደ አዲስ የሆነ ነገር ጫር ሲልብኝ ይታወቀኝ። ለምን ሳየው ፊዚካሊ በጣም ደህና ሆኗል። ምን እንደተፈጠረ አላውቅም። እኔ አሁን በእኔና በሱ ግንኙነት አፍቃሪ ነኝ ነው እንጂ የምለው ይሁን ፍቅረኛ አለኝ ለማለት አልደፍርም። በጣም ነበር ሞዶ። ከዛ እያወራን ምናምን ግማሽ መንገድ ሸኝቶኝ ለምን መድኃኒዓለም ዕለት አላገኘውም? ባገኘው ባወራው ነገሮች ቢስተካከሉ ክላስ ስላለኝ መውጣት እችላለሁ። ስለዚህ መስተካከል የሚችል ነገር ይኖራል። ይቅርታ ማለት ካለብኝ ይቅርታ አላለሁ ምናምን ብዬ ከራሴ ጋር ወርቼ ጨረስኩ። አርብ ዕለት ማታ ላይ እንደዚህ ፌስቡክ ላይ ምናምን እያወራን ደህና ነኝ ደህና ነሽ አለሽ አለ ምናምን እንደዚህ አይነት ወሬ ምናምን ኖርማል ወሬዎች አውርተን ቅዳሜ ጠዋት ክላስ ነበረኝ። ሄድኩኝ። ስወጣ ጓደኞቹን አዩቸው። የብሔር ብሔረሰቦች ቀን እያከበሩ ነው። እንዲህ ሳየው በአይኔ የለም የት ሄዶ ነው ብዬ ደወልኩ። ጠራ፣ አልተነሳልኝም። ከዛ በቃ ወደ ቤቴ ለምን አልሄድ ምናምን ነገር ብዬ ሄድኩ። ገባሁ ቤት። ወደ 7 ሰዓት ሲል አመመኝ፣ በጣም ጨነቀኝ። ሊያመኝ ሲል የሚመጣ አይነት ስሜት መጣ። ውሃ ፈሳለሁ አናቴ ላይ፣ እታጠባለሁ፣ ምንም ልረጋጋ አልቻልኩም። ከዛ ለምን ሪሄርስ ነበረ 9 ሰዓት ምናምን ቲያትር፣ እዛ ወጣሁ። እኔ እሙ ስትስቅ ስትጫወት አውቃለሁ ይላሉ። እንደዛን ቀን የሳቀችበት የተደሰተችበትን ቀን እዛ ቤት አናስታውስም ነው የምባለው። ምን እንደሆንኩ አላውቅም። በቃ መዝለል ነው መሳቅ ነው ከዚህኛው ጋር ከዛ በቃ እንደዚሁ። አሰልጣኛችን እየዳች ዛሬ ምን አግኝተሽ ነው ምናምን ይለኛል። እኔ ምንም አላውቀውም በሰዓቱ። እሁድ ጠዋት ማታ ላይ ቤት የወንድሞቼ ጓደኞች መጡ። ስልኬ ተዘግቷል፣ ኦፍ ነው፣ ተቀምጧል። ይደወላል፣ ዝግ ነው። ይደወላል፣ ዝግ ነው። ማንም ሊያገኘኝ አልቻለም። ለምን ተዘጋ?
እኔ በቃላቅም ባትሪ ዘጋብኝ እንዳለ ልብ ያለው የወንድሞቼ ጓደኞች ጋር ነው። ጧታ ነው እን ቤት ውስጥ ኦኬ እዛ ነው ልብ ያለው ራስቸዋለሁ ስልኪ ጣዋት ላይ ባባቴ ስልኪ ደወልና ካክስቴ ትንሽ ልጅ ነበርች ከቤት ጠፋች እሷን ፍለጋ ተጠራን ከአባቴ ጋር ሄድን የዛ ሰዓት ስልኬን ከፈትኩት ከዛ መጀመሪያ ከሱ ጋር ስታወራ የነበረችው ልጅ ደወለች እዚሁ ነች ሰዋይ ሰላት የት ነሽ ባክሽ ጩጩዋ ጠፍታ አክስቴ ቤት ነኝ 4 ኪሎ ነኝ መጣም ጠብቂኝ ምንም አልሆንሽ እንዴ ምንም አልሆንኩ ምን ሆናለሁ እኔ እሺ መጣ እኔ ታፋልኝኛልሽ አልኳት መጣች ከዛ የሆነ ፍቷ ልክ አይደለም ደንግጣለች በቃ ሌላ ዓለም ውስጥ ያለች እኔ እዚህ ጋር እዚህ መጥፋት የት ልትሄድ ትችላለች የሚለው አሳስቦኛልና እማወራላት ስለሷ ነው እኔ ምንሽ የሰማሽ ነገር ይ አረ ምን ሰማው ከዛ የሰው ልጅ ሸክላ ነው ትለኛለች እንት ማን ነው ምን ሆንሽ ነው ከዛ ጭንቅላቴ ላይ ምን መጣ ይሄ ብትጓደኞች ወይኔ ሆኖ ነገር ሆኖ በቃ ምንድነው ምን ሆኖ አልነስ ምንም ታዲያ ምንድነው ማን ነው ተሰባሪው ላታለው በቃ መጨረሻ ላይ ሞተኩ አለች ማ ለሱ ጓደኛዬ ነበረው ልጅ ማለት ነው ማን ነው ሞተው በስመ አብ ፍስክዱስ ምን ነው ማን ነው እሱ ምናምን ነገር አልኳት እንደዚህ እንደዚህ ይሄ አቀልች ካወራሽ አውሪ ምን ተፈጥሮ እንደሆነ ንገሪኝ የዛ ሰዓት የሆነ መደንገጥ ጀምሬያለሁ ግን ማመን አልፈለኩም ምን ሆኖ ምክንያቱም አርብለት ማታ ለኔ ቅርብ ነች አውርቻለሁ ማለች ምን ሆኖ ስላት ከሰው ጋር ተጣልተው ገደሉት አለች በቃ የሆነ ነገር እንዲሰንሻራተት አስተውሳለሁ በዛ ሰዓት ምንም አላልኩም ድግ ብዬ ስላሴን ሄድኩት ቀጥታ ተከተለችኝ የት ነው ሲለኝ አባቴ መጣሁ እምጸልይባት ቦታ ጋር ቆምኩ ስልኬን አነሳው የሱን ቁጥር ስደውል እህቱ አነሳችሁ እና ከኋላ ጩኸት ለቅሶ ምናምን ነው የሚሰማው ከዛ ታለቅሳለች ትጮሃለች ሄላው ሰላት ሄላው አለች የት ሄዶ ነው በቃ ይሄን ጥያቄን ጠየኳት በጣም እያለቀሰች ነው ገደሉብን ገደሉብን እኮ ምናምን በቃ ድምጹ አይሰማም ምናምን ዘጋሁት ከዛ ከኛም ከሱም ጋር ብሬ ተማረ ጓደኛልኝና ደውልኩ ደሞ እሱ ጋር መልሽ እስከዛ ሰዓት ድረስ በጣም ራሴን ችየው ቆም ያለሁኝ ደውልኩ ደሞ እሱ ጋር ከዛ ሄላው ሙዬ ሲለኝ ምንድነው ስለው ሰማሽ እንዴ አለኝ ምኑ በቃ ምንም ማረግ አይቻለም ተረጋጊና አርፈሽ ቁም አርፈሽ ቀጥ ብለሽ ቀብር ቦታውን ያለኝ ከዛ ሄድን ቀብር ቦታ አልወድቅሽም አልወደኩ አይገርም ሻርፕ ሰጠችኝ ጓደኛዬ ተዘጋይቶ ነው የመጡት እነሱ ምክንያቱም እነሱ ኦሬዲ ተሰማምተው ጨርሰዋል እኔ ነኝ አርስ የሆነ ነገር ሆናልሽ ተብሎ ነበር እኔ በቃ የሚከብድ ቀብር አየው በህይወቴ ማለት ወቻ አለው የሆነ ነገር ይደንዝዟል አያለው እንባ ይወርደኛል ይሁን ሲቲው መጡና በጣም ወደ ፎቶ አለ ሰጡኝ ብዙ ሰው ያለ ምን እንደሆነ አላቅም ሰጡኝ ያስኩት እንደዚህ አቅፌው ቆምኩ ስንወጣ ጓደኛዬ ደረሰች እኔ በቃ ደነዘስኩ ከዛ ጊዜ በኋላ ለተከታታይ አንድ ወር እኔ አልነበርኩ ከፍቶኛል ይደብረኛል የታወቀ ነው ሞዶ ሰው ነው ያጣሁት የሆነ ነገር ተሆናለሽ ነው የሚታሰብ በቃ እኔ ከባድ ጊዜ እኔ መጣ በቃ እኔ ይሄ የኔ ይሁን አብሬ ልሁን ምናም ያኔም የልጅነት ነገር ነበር ግን እንደዚሁ ኖሮ ባየው ደስ ይለኝ ነበር እንደዚህ አይነት ነገር አላስብም ወጣት ይሞታል ብዬ አላስብም ነበር እንጂ አስደነገጠኝ ከዛ በቃ የሱ ጭንቀት አለ የራሴ በሽታ አለ ጓደኞቼ በጣም በቃ እኔን ከዛ ነገር ለማውጣት ይደወላል ሁሌ ነው ምናወራው ይመጣሉ በየጊዜው ቅርብ ያሉት ለምን በቃ የሆነ ነገር ተወሰናለሽ ነው የምባለው እዛ አባቴም አሉ እድሜ ይስጣቸው አሁንም ሄጄ እሳቸው ጋር ነው የማወራው ምናምን ነገርና በቃ ከሆነ ሆነ ራሽን በቃ እንደም እንዳበረታ እሳቸው ጋር ወርቼ ምናምን ደና ተጽናንቼ ቤት ስመጣት እዚህ ይለኛል በቃ ከባድ ሆነ ትምርቱ ማቃተኝ በጣም እየረሳው መጣ አነባለው ይጣፋል እንደዚህ አይነት ታሪክ እንደተፈጠረ ቤት ውስጥ አያውቁ ከውስን ሰው በቃ ህመሙ ግን ፍሪኩዌንትሊ ቶሎ ቶሎ መጣል ምናምን አልጀመረ አ በቃ እየጨመረ መጣ ያመኛል ይጥለኛል ባይጥለኛ ደነዝዘኛል ፍዝዝ ነው ምናምን በቃ ያዛ ወንድሜ ሚስት ወለደች በዛ ሰዓት የሆነ ትንሽ ምረጋጋበት ነገር መጣ በቃ ደስ አለኝ በሰዓቱ እና ደውያለሁ የሚገርመኝ ነገር እሱ በሞተ በሰባት ቀን ልዩነት ነው የተወለደው ደወልኩና ልናገርኩ ነው ወለደችም ነው ምክንያት ለማ
ፕላስ ለምን ለምጃሉ አይፈልፋል ግን አይደል ፈጠር ያኔ ማልፋል ለናገር ምክንያቱም ለምጃሉ እንደዚህ አይነት ነገር ነገር እንዲሆንኩ እኮ እንዲሆን ሰጥሪ አይቀበልም ሲለኝ ተዛለኝ ደሞ እንዳዲስ ጠር ምናምን ሲደርስ እናቴ በቃ ከበደኝ አልኳት ይሁን ታይው አንቺ ደህና ሁኚ እስከዛ ጸበሉን ምንም በይና ሚቀጥሉ አመት ጀምራልሽ ታባልኩ ይሄ ጊዜ አይመርጥ ቦታ አይመርጥ እድሜ አይመርጥ በቃ ይመጣ መጣ ነው መፈጥፈጥ ነው በቃ ምንም አማራጭ የለ ና የሰው አመለካከት ያናደደኛል መድኃኒት ወስዳለሁ ስል በቃ ሰው ሌላ ነገር ነው የሚመስለው እኔ ያመኛል መድኃኒት ይጨመራል ያመኛል መድኃኒት ይጨመራል ግራሙ እየተጨመረ ነው የሚሄደው በጣም አደንዛዥ መድኃኒት ነው መድኃኒቱ የባህሪ ለውጥ ይኖራል መነጫነጭ ይኖራል ዲፕሬሽን አለው በራሴ ኮንፊደንስ ይወርዳል የለም ታውቁት መኖር ይቀጥላል ቀጠልኩ ደሞ እየተንገዳገርኩ ማለት ነው የክርስቲያን በጣም አሳልፋለሁ ያቺን አመት ጸበል እየተመላለስኩኝ የሆነ ቦታ እየሄድኩና ወንድሜ ጋር ጊዜ እያሳለፍኩና ምን እንደምንም ሌላኛው አመት መጣ እንደ አዲስ ደሞ ጀመርኩ ትምርት የት እዛ ኩይዝ ድሮ እንዳስተካከለልኝ መምሩ ያቀኛል ስመጣ እንደ አዲስ ተቀበሉኝ ከዛ ደሞ ቲያትር በጣም ነው ወደው ቀን አካውንቲንግን ማታ ቲያትሩን ቀጣልኩኝ ቢዚ ሆንኩ በቃ ከዛ በዚህ በማታ አለ ማምሻት ጀመርኩኝ ማታ የማታ ክላስ ስለሆነ 2 ሰዓት ምናምን ነው ቤትም ገባ ለቤት አባቴ እየከፋው መጣ ለምን ቢያማት ጭላማ ነው አይ መንገድ ላይ ብትወድቅ መኪና ቢገጫት እኛንን ምንነኮዳው ይሄን ትምርት ታቆምልኝ አለ ለምንኩስ በቃ ጤነኛ ሆና ትኑር ታቆም ተባልኩ በቃ ይሄን አላቆመውም ብዬ ቲያትሩን አቆምኩት ለምን በቃ እንዲከፋው አልፈልግም በተአምር እኔን ለማሳደግ ብዙ ነገር ትቷል ሲወሴን ተፈትኛ አልፌ ምናምን በጣም ጥሩ አስተማሪ ነበርን አትቀጥይም አልቀጠልም ቢያንስ ወይ ጤንነቴ ሲሻሻል ጀምራለሁ ይቅር በቃ ብዬ ወጣሁ ማለት ከስንተኛው ሴሚስተር ማለት ወይም ስንተኛው አንድ አመት ጨርሰሽ አቆምሽ እሺ ሁለተኛ አመት ስገባ ታውኩት እዚ አካውንቲንግን ቀጠልኩ ከዛ ሁለተኛ አመት ገባሁ የሆነ ጣጣር ያለ መጣ እኔም ጊዜን እሱ ላይ ማሳለፍ ጀመርኩ ከበድ ያለ ይመጣ እየጀመረ ይመጣ ማለት ነው አቃተኝ አሁንም ይሄ ጥሩ ወር ሲደርስ አቃተኝ እና እንደዛ ከመፈጠሩ በፊት ቤት ውስጥ የሆነ ድመት አለ ከስንት አንዴ የሚመጣ እና ማታ ሳነባም ሽቼ እንደዚህ ጠረጴዛ ላይ ተቸው እዛው ሶፋ ላይ ተኝቻለሁ ቤት እንደገባ ይታወቅም ገብቶ የኔ ደብተር ተጨማለቀ በቃ እና ተኝቼ ለሊት ላይ ፋዘር ለጸሎት ሲነሳ ያየዋል ደብተሬን የለም ተጸዳርቶበት ነው እሺ የልጄን ደብተር ምናምን ሲል ሰማዋለሁ አባቴ ምን አስመሰል አረ እንዳትሰማ ተላልች እናቴ ተጠረግረግ አርገው ተበቁ ሽቶ አላስጠጋልኝ ስከፍት የኡነት አስጠላኝ ከዛ ትምርቱ አሁንም እናቴ ጋር ምንድን ነው ስትለኝ አስጠላኝ ታዩ ቆጭ በይ ጤነኛ አስቶኝ ትማሪዋለሽ እሺ ነው ሰውት በቃ ቤት ቀረው ያና አመት ተቀመጥኩ ቀጣይ አመት ተቀመጥኩ አቤት ጓደኞቼ ተመረቁ ያኔ ችግር መጣ ፌስቡክን አምስገባ የግራጁዌሽን ፎቶ ያለው ለነሱ በጣም ነው ደስ የሚለኝ ለምን በቃ እንተናቸው ጎላቸው ላይ ደርሰዋል እኔ ከፋኛል እንዴ እኔስ ምንድነው ምን ከብዶኝ ነው እንደዚህ ሆንኩትኝ መማር እየቻልኩ ለምን አይገባኝ በቃ እናደዳለሁ በቃ የተማረ ሰውና ጤነኛ ሰው ሳይቀናለው ነው ያለ የሆነ ወቅት ላይ ዘብር ገብርኤልን ኒዳለችኝ ቹክስቴ እሷ ቤት የታመምኩት ማለት ነው ታይዘን ሄድን ዘብር ቆየው በጣም ጥሩ ጊዜ አሳለፍኩዛ እና ከዘብር የሆነ ራቅ ብሎ ዳስ አምባ ጊዮርጊስ የሚባል ቤተክርስቲያን አለ 2 ሰዓት ምናምን ያስኬዳል እሺ እኔ ጸበል ሲሄድ ምን ያስቀናሻል ብትለኝ የሚጮሰው ዘብይ ነው ማለት ለምን በቃ እንተናቸው ወጥቷላ ተይዟል እኔ ምንም ወይ ያለብኝ እንዳለን እዚህ ጋር አመኛል ምክንያቱም ይሄን ነገር ከሰይጣን ጋር ይጆአሉ አበቅ ጤነኛ ነኝ እንዳለን እንዴት ዳሳምባ ሄደንን እንየው ብለን ሄደንና እንደዚሁ ዘም ትልልቅ አባቶች ናቸው ያሉትና ቅባ ቅዱስ ያደርጋሉ ጸሎት ያደርጋሉ ምናም ስንሄድ አብረውኝ ሄዱት ግማሾቹ ይሉ አንቺ ሊያስተምቁ ይሉ አዎ ከዛ መጡ እንደዚህ ተቅባ ቅዱስ ተደረገልኝ በመስቀል ታሻው ምንም አክስቴ ነገረቻቸው እንደዚህ አይነት ችግር አለባት ያማታል ከዛ የሆነ እንትኑ ጣጣር አለ አቀባቡም አመታቱም ምንም ከዛ ተነሽና ቤተክርስቲያኑ 7 ጊዜ እየጸለሽ እየተናገርሽ የልብሽን ዙር እየየ ያልኩ ለምን አልጮህ እንዴት ነው አልጮህ ያልኳቸው ተመልሰሽ ነው ያሉ ምንም በቃ አልመለስም አልመጣም አልኩኝ ሄድኩኝ 7 ይዞሽ አዎ ሄድኩኝ ወጣው ተመልሰን ዘብር
እዛው ገባን። ዘምብር እኔ ብዙ አይነት ሰው ሲፈውስ አይቻለሁ። እዛ ቆየን ረጅም ጊዜ ተመለስኩ። ቤት መጣው። ከዛ ግን ስራ አገኘው። አንድ እማቀው ልጅ ደውሎም እንደዚህ እንደዚህ አይነት ስራ ጀምሪ። አረ በቃ ልጀምር ወንድሜን ጀምሪ ምን ትሰሪያለሽ? እስከዛ ድሜ ያኔ ስንት ሞለኛል? አንድ 23 24 ሆናለሁ ያኔ። ልብስ የምትገዛው እናቴ ናት፣ የሆነ ነገር የሚደረገው ባባቴ ነው ምናምን፣ በቃ ጥገኛ ማለት ነው። የሆነ በምትረዳበት እድሜ እነሱ ላይ መለጠፍ። አረ ቢያንስ ስራዬን ልጀምር አልኩ። ወጣው ሜክሲኮ ስራ አገኘው። ጥሩ ቤት ነው፣ ጥሩ ሰዎች ናቸው። ገባው፣ ሰላም ሆንኩኝ። ተግባቢ ነኝ፣ ችግር የለብኝም። በቃ ከነሱም ተግባባው፣ ከሚመጣው ምግባባለው ምናምን። ጥሩ አንድ አመት በሚገርም ሁኔታ ሰራው። ህመሙስ? ሰላም ነኝ፣ ምንም የለም። እና በቃ ቤት ሁሉም ደስ አለው፣ ተሻላት ማለት ነው ምናምን። ከዛ ተደረገልኝ አይደል፣ ራቅ ከቤተ ክርስቲያን ጠፋ፣ ከጸበሉም ምናምን ማለት ጀመርኩ፣ በስራ በመሳበብ ምናምን። ከዛ ያንን አንድ አመት በሰላም ጨረስኩና የሆነ እንደሚያመኝ ምናምን ለአለቃ ያወራኋት። ከዛ በቃ መታከም ካለብሽም ትታከሚያለሽ፣ በቃ ለማሳከምም ወስና ምናምን ጨርሳለች እሷ ምናምን። ጠራሁት መሰለኝ መጣ። ከዛ ከጊዮርጊስ ከመጣሽ ነው አንድ አመት ሰላም ሹ? አዎ በጣም ሰላም። ከዘብር ከመጣሁ በኋላ ምንም። እሺ ከዛ መስከረም ገባ። አገራማን ብዬ ጠዋት ተነስቼ ስራ ወጣሁ። የሆነ ትንሽ ሲጀምረኝ እንትኑ ሲመጣ ከሰፈር ይታወቀኛል፣ ግን አንዳንዴ ምጥት ብሎ ይሄ እንደ ዴዣቡ እንደምንለው ነገር ማለት ነው፣ ምጥት ብሎ ስለሚጠፋ አልጠበቅኩም። ከዛ የተከመረ ድንጋይ አለ፣ እዛ ጋር ስደርስ ወደኩ። ስወድቅ እንደዚህ በዚህ ሳይዴን የወደኩት ይሄ ተፈነከትኩ፣ እዚህ ጋር ይሄ ተፈነከተ፣ አበጠ በጣም ይሄ ይሄ ምላሴ ይሄ ድንትን ጉንጬ አልተረፈም። ቅርጠፍ ነው ያልኩት። ማን አነሳሽ? ሰው መንገደኛ። እሺ ከዛ ግን እዛ አካባቢ ስለሆነ ስራዬ እዛው ጋር ስለሆነ ሰው ያቀኛል። እሺ እና አረ እንትና ቤት የምትሰራው ልጅ ታማለች እዛ ጋር ይባላሉ። ልጆቹ ወንዶች አሉ፣ ሲመጡ ሲያዩኝ እዛው ጋር ተዘርር ያለው አንጠልጥለውኝ ወሰዱኝ። ገባን። ከዛ ልክ አለቀይም ወደ ሱቅ ስትገባ እኔም እንደዛ አፋፍሶኝ ስንገባ እኩል አየሽ፣ ደነገጠች። በቃ ወደ ቤት ይዘው ይመጡ። ከዛ ደግሞ የሆነ 3 ቀን 4 ቀን ቆየሁና ደግሞ ተመልሼ ስራ ገባሁ። ጥቅምት ላይ ደገመኝ ማለት ነው። ቁጭ ብዬ ኮምፒውተር ላይ እየጻፍኩኝ ሱቅ በዛው ተንሸራተትኩ፣ ወደኩኝ። ከእኛ ሱቅ አጠገብ የምትሰራ ልጅ የሕክምና ሙያ ላይ ስለነበረች ቶሎ ሳልጎዳ ደረሰች። ምን የሚደረገው አለ? ብዙ ነገር ይደረግልሃል ስትወድቅ። አተኛኘት ግን ስነ ስርዓት አለው። ኦኬ። ምን እንዴ ነው ተኛት? ወደ ግራ ይደረግና እግሩ ይታጠፋል። ኦኬ። ጭንቅላቱ ላይ ለስለስ ያለ ነገር ተደርጎ ዝም ብለህ ታየዋለህ። በቃ እንዳይጎዳ እዚህ መንቀጥቀጥ ምናምን ስለሚኖረው በቃ መንቀጥቀጡ እስኪቆምለት መጠበቅ። ከዛ ነቃሁ እንጂ ክትታ ከምታባልኩ 1 ወር ከምናምን ስራ አልገባሁም። እዛም ሰራባት ወጪ እንቻለችኝና ይጂ ሕክምና ኤምአርአይ ምናምን ተደረገልኝ። ይጁ ሲታይ በቃ የለም፣ ሲስተሙ በጣም ተበላሽቷል። ነርቭ ሲስተሙ ማለት ነው። ልክ አይደለም፣ ብሶ ነው የመጣው ከበፊቱ። እና በዛ ሰዓት በዛች 1 ወር ሌላ ችግር እንዳይፈጠር ምናምን ተብሎ የበፊቱን መድኃኒት ዶዙን በጣም ጨምረው ሰጥተው የነበር ሐኪሞቹ። በቃ ደንበኛ ሱሰኛ ነው መስለው፣ አይኔ አብጧል፣ ይሄ በጣም አብጧል፣ እንደዚህ ነው የሚሄደው፣ ቀና አይደለም። ከዛ ኤምአርአዩ ጠባሳ ያሳያል፣ አንጎሌ ላይ ማለት ነው። አንጎሌ ላይ ጠባሳ እንዳለ ለእኔ አልተነገረኝም። የአክስቴ ልጅ ነች ውጤቱን ያየችው። ከነገርኳት ትደነግጣለች ብላ ስላሰበች ዝም ብለውኛል። ይህን ከመሄዳችን በፊት ያኔ ጓደኛዬ እስቲ ለምን ሌላኛው ሐኪም ሌላ ሐኪም ጋር ግን ቼክ አናረግም ትለኝና ተያይዘን የግል እንሄዳለን። ኒውሮሎጂስት የሚባሉ አሉ፣ እነሱ ናቸው የሚያዩት። ገባን። መንቀሳቀስ በጣም አቅቶኛል። ከዛ ምንድን ነው ምናምን አለኝ። ያሳየሁት ውጤቱን ሰጠሁት ምናምን። በጣም ምርጥ ምርጥ ዶክተሮች አሉ አንክድ፣ በዛው ልክም ደግሞ ከባዶችም አሉ። አየው ምናምን እሺ ምናምን አለኝ። የሆነ ነገር አወራኝ ስለ በሽታው ምናምን። ማለት ትለያለሽ ምናምን ነገር አለኝ። ሴት ልጅ አይደለሁ እንዴ ነው ስለው፣ አይ ብዙም ተስፋ አታድርጊ እንዴት ምናምን ነገር ስለው፣ አይ አትወልጂም፣ ሴቶች ሆናችሁ በዚህ በሽታ ተጠቅታችሁ እወልዳለሁ ብሎ ማሰብ ዘበት ነው። መድኃኒታችሁ ከባድ ነው። አሁን አንቺ ካልተሻለሽ መድኃኒትሽ ይቀየራል። ጭራሽ ከባድ ነው ከዚህ በላይ ያሉት ስቴጆች። አይሆንም፣ እንዳታስቢ ምናምን ነገር አለኝ። እሺ ምንም በዛ ሰዓት አይደለም እንደዚህ አይነት ነገሮች መከራከር፣ እኔ ካልጋ ውጭ ምንም አይታየኝም። ስማውል ምን አለሽ አለችኝ ጓደኛዬ። አትወልጂም አለኝ አልኳት። ሌላውን አላወራኋት። እንደዛ ምናምን ካለኝ በኋላ
ሁሉም ተናዷል እኔም ተናድጃለሁ እንደዛ በመባል አይደለም የተናደድኩት ግን እንደዛ ለኔ መባል የለበትም ነው ከዛ የምር መዳኝቱ የከበደ ይመጣ ከዛ ከተወሰነ ጊዜ በኋላ ይሄ አንጎሌ ላይ ያለው ጣባሳ እንዳለብኝ ደግሞ አወኩኝ ከዛዛ ስራ ቦታ እኔ የከበደ ይመጣ አቆምኩ ስራ ማለት ነው በቃ ቁጭ አልኩ ቤት አልወጣም መዳኒቱ ውድ ነው እናቴም ስራ ስታቆጭ ብላለች ያው ጦራታ ነው አባቴ ይሰራል እስካሁን አላቆምም በጣም ጠንካራ ሰው ነው እሷ ቤት ነች የጦራታ ገንዘብ አላት ከዛ ብር ላይ መዳኒቴ ይገዛል ልብስ ሲያስፈልገኝ ልብስ ይገዛል ሻከም ተመልሼ ማለት ነው እንዳዲስ መዳኒቱ ጧት 400 ግራም ማታ 400 ግራም ነው የምወስደው አንዳንዴ ሳየው ያልቃል ይጀንቀኛል ተመልሼ እጅ ብር አምጪልኝ እና ምን አደርጋለሁ ጧት 400ን ኮሰርኩ ማታ አልወስድም ቶሎ እንዳልቀብኝ ምክንያቱም በየ15 ቀን ነው መንገዛው ያን ዶር አንድ ያንገዛ ይበዛል ብሩ ጧት ኮሰርኩ ማታ አልወስደው ለምን እናቴ ላለ ማስጨነቅ ነው ዘማልኩኝ ያኛው ማመት አለቀ እና ሳናስበው የሆነ ወቅት ላይ ከጓደኛዬ ጋር ለምጻድቃን እንሄድም ታባለዋል እንዴታው እንዴት እሺ እኔ በቃ ለደጅሽ እንደው ደጅሽ ልርገጠው ነው በቃ አምላቴ ነበርው እናቴ ተሰላም ስትወልደኝ ለማቤታችን ነው ተሰላ ያወለደች ፍልሰታ ጾም ላይ ነው በአምስት ምናምን ነው የደረስነው ግቢዋ ይሄድ ነው ሄድን ሰላም ነው ደስ ይላል ገባን ከዛ ቆየን እና በቃ ካዳንሽ ሙሉ ለሙሉ አድኝ ይሄ የሆነ ነገር ሄድ ነው የሆነ ነገር ምናምን አልፈልግም በቃ እዛ ቦታ ላይ መድኃኒቴን ይዤ ሄድኩት መድኃኒትሽን ይዘሽ ሂጂ ያሉኝ አባቴ መድኃኒትሽን ይዘሽ ሂጂ እዛው ይወሰድሽ ምግብ አይበላም ጻድቃን ወሽምብራ ወይም ቆሎ ወይም በሱ በቃ ምግብ አይበላም እኔ ደግሞ መድኃኒቴ ከበድ ይላል ጨጓራ ምናምን ያማል ካልተበላ በቃ ከዛ ያሉትን አባት ሳማክር አይ ምንም አይደለም ለእንደዚህ ችግር ላለበት ሰው እግዚአብሔርም አያስገድድም ስትወስጂ በጻፈሉ ሰጁ ከዛ ማታ ላይ ዳቦ ነገር ቅመሽበት ነው ታባልኩ እሺ እንዲያልን ፍልሰታን እዛው ቆየን በጣም ደስ የሚል ጊዜ ያሳለፈን ተረጋግቼ ምናምን ነገር መጣን እና አባቴ መድኃኒትም ወስድበት ካርቶን እስቲ ለምን ይሄን ነገር አታስቀምጪው ሚለኝ ነበር ምየሆነ ቀን ትድኝና ወይ ተመሰከሪበት ይሆናል ምናምን ነገር ይለኛል አገዛለሁ አስቀምጣለሁ ጻድቃኔ በነበረኝ ቆይታ እንደሰው ይሄን አመጣልሻለሁ ይሄን አደርግልሻለሁ አልችልም አቅሙም የለኝም በሰዓቱ ትልቅ ነገርም ላረግ ከዛ ጻድቃኔ ምን አልኳት ለዳን ምንም አረግልሻለሁ አለልሽ ይሄን ነገር አስቀምጣለሁ ደጅሽን ጥቼ ጥሏለሁ እንዴት ዳንሽ ሰው ቢለኝ አመሰክራለሁ በቃ ይሄን ነው ተናግሬው ጣሁት ከዛ የምርመራ ወቅት ይደረሰ በ21 ነበር ቀኑ የመቤታችን ቀን ነው ሆስፒታል ገባው ከዛ ተምርመራው ተደረገልኝ ውጤት ጣብቂያሉኝና የጊዮርጊስ ለት ውጤት ይመጣ እና ተዚህ ያለኝ እዛ ዘብር ገብርኤል እጅ ያለቀስኩበት ጊዮርጊስ ጭንቅላቴ ላይ መጣ ያኔ ከዛ ጊዮርጊስ ሄድኩ ጧት ቤተክርስቲያኑ ሄድኩኝና በቃ ደጅ ላይ መጥቼ አልቅሻለሁ ቢያንስ ደህና ነገር አሰማኝ ምናምን ነገር ብዬ ወጣው ውጤት ተቀበልኩ ቁጭ ብለን ከጓደኛዬ ጋር ከፈት ነው ይህን ልብ አንጠልጣዩን የእመቤትን የምርመራ ውጤት ከመስማታችን በፊት ግን እኔ አንድ ጥሩ ውጤት ልንገራችሁ አድቬስት ሆቴል እና አድቬስት ፕሪንት ላለፉት 4 ዓመታት የዶንኪ ቲዩብ ቋሚ አጋር ነው ከደንበል ወደ ባምቢስ በሚወስደው መንገድ ዘመናዊ ሆቴል ገንብቶ አገልግሎት መስጠት ጀምሯል በ ስታንዳርድ ዴሉክስ ትዊንስ እና ስዊት ሩሞቹ እናንተ ለማስተናገድ ዝግጁ ነው በተለይ ፔንታ ሃውሱ ደግሞ ይለያል ሁለት መኝታ የራሱ ኪችን የራሱ ሳሎን ያለው ሰፍ ፔንታ ሃውስ አለው ቴራሱ በተለይ ለሰርፕራይዝ ለልደት ለተለያዩ ዝግጅቶች ብታስቡት አዲስ አበባን ፍንትው አድርጎ የሚያሳይ ነው ለቦሌ ኤርፖርት ያለው ርቀት ለማረፊያ ተመራጭ ያደርገዋል እንዲሁም አድዌስት ፕሪንት ባነር ፍላየር ፖስተር በጥራት በፍጥነትና በሚገርም የሰራተኞቹ ትህትና ለሚያስተናግደው በ0945383838 ደውላችሁ ሆቴሉና ፕሪንቱ ይመቻቹ ለማለት ነው ከሆቴሉና ከፕሪንቱ ወደ ውጤቱ ስንሄድ ውጤቱን ቆዳችንን ቆረጠ ውጤት ተቀበልኩ ቁጭ ብለን ከጓደኛዬ ጋር ከፈት ነው ታኛለች እንድንሆን ነው ትላ እኔ እንጃ ኖርማል ነው የሚለው አለች ኖርማል ማለት ምንድን ኖርማል አልኳት እኔ እንጃ
ኤፒሌፕሲ ኖርማል ሆኗል ነው ሚሴጀሩን ኮንትሮል ማድረግ ነው እንጂ ኤፒሌፕሲ ኖርማል ነው የሚለው ትለኛለች። አረ ድጋሚ ተመርመሪ ትለኛለች መልሳ። ኤፒሌፕሲው ችግር ቢኖር ምንድን ነው ተብሎ የሚጻፈው? የበፊቱ ላይ አብኖርማል ነው የሚለው። አዎ ይሄኛው ጋር ኖርማል ነው። ደግሞ ተሽሎኝም ማመን ከበደኝ በሰዓቱ። ከዛ ከተት ነው ሆስፒታል ሄድኩ። አዩት በጣም ጥሩ ላይ ነሽ አሁን ኤፒሌፕሲሽ ተስተካክሏል አለኝ ሐኪም። ለቤት ነገርኳቸው ሁሉም ደስ አለው። ፍርሃቱ አለ ያ የመድኃኒት ካርቶን ተጠራቅሟል። ከዛ ጻድቃኔ ግንቦት 21 ነው የምትመረቀው ተባለ። ለምን አንሄድም አለን። በሻንጣ አረግ ነው ጻድቃኔ ይዘነው ሄድን። አስገባሁኝ መድረክ ላይ ምንድን ነው አለኝ ጣጋርና ሲያየው ለካ ዶክተር ነው መድረክ ላይ የሚያስተናብረው ሰው። እንዴ የኤፒሌፕሲ መድኃኒት እኮ ነው አለኝ። እና ምን መድኃኒቱ ልሰጪ መጥተሽ መድኃኒት ነው የመሰላቸው ውስጥ አይደለም ተሽሎ እንዴት አለኝ ጣጋርና። እኔ እንጃ እዚሁ ደጁ አመጣው ለምንኳት አሁን ድነሻል ተብያለሁ። ሌላ ማረግላት ነገር የለኝም። ይሄንን ግን ሰው እንዲያየው እድናለሁ የሚል ተስፋ እንዲኖረው የሚጥል በሽታ ይድናል ማለት ነው የኔ ዳነ። ከዛ የኤምአርአይን ውጤት አላቀው ሐኪም ሳማክር ኤምአርአዩ ካልዳነ ለውጥ ከሌለው መድኃኒት አታቋሚም አለኝ። ለሌላ ጊዜ ለቼክ አፕ ሲሄድ ማለት ነው። እንዴት ምናምን ስለው አታቋሚም፣ ምክንያቱም ጠባሳ ነው ያኛውንም ሊቀሰቅሰው ይችላል። ሌላ አለ ያዘኝ ደግሞ አሁን እሱ አልቆመማ ያኛው ብቻ ለምን እንዳንኩ ደግሞ አልኩ ይመልሽ። ከዛ እዚሁ አዲስ አበባ አርሴማ ገባሁ እንደምና እንዲሁ በቃ የተሰማኝን ነገር ጽፌ ይዤ ሄድኩ። የሆነ ከመብራን ወደ አርሴማ ትራንስፈር እንደተደረገ ሰው አድርጌ እያልኩ 16ቷን ቀን ደግሞ እዛ ጨረስኩኝ። ከዛ በወራት ውስጥ ኤምአርአይ የተነሳው ድጋሚ ኤምአርአይን ተነስቼ ስመጣ አሁንም ጠባሳው ጠፍቷል። እግዚአብሔር ይመስገን። በጣም የሚገርም ነገር ነው። በእናትሽ አሜን። እግዚአብሔር ይመስገን አሜን። እሺ ጠፋልኝ፣ ደነገጥኩ። አሁንም እንዴ ይህ ነገር የእውነት ነው ወይንስ ሌላ ቦታ ልታየው? ግራ ገባኝ በጣም። ከዛ አየሁ ሐኪም በቃ ተስተካክሎልሻል፣ ከዚህ በኋላ መድኃኒትሽን እንቀንሳለን፣ ከተወሰነ ወራት በኋላ ታቆሚያለሽ ተባልኩ ይላሉ። አሁን እግዚአብሔር ይመስገን መድኃኒት ወስዳለሁ። ዶዙ ተቀንሶ ከ800 ግራም 200 ግራም ገብቻለሁ። ይገርም ነው። ኦልሞስት በቃ አቁመሻል ማለት ይቻላልኩ 200 ግራም የሚገርም ነው። ሶ አሁን 200 ግራም መድኃኒት እየወሰድሽ ድሮ የነበረው የበሽታው ምልክቶች የሉ? የሉ፣ እግዚአብሔር ይመስገን የሉ። በቃ ዋናው የሚያሰጋኝ እኔ በህይወት ይመጣሉ ነው። ለምን ቦታ አይመርጥም? በቃ ክፉ ነገር ነው። እሱን ነው የምፈራው የነበረው። እሱ የለም ምንም። አሁን በቃ በጣም ደህና ነኝ የምልበት ስቴጅ ላይ ነኝ ያለሁት። እግዚአብሔር ይመስገን አሜን። እንቅልፉ ስኔ ነው? እንቅልፍ አለቀቀኝም። ብዙ ምተኛ ለምዷል። ኦልሬዲ ማይንድ አሁን መድኃኒት ባቶች ይምተኛልሽ እናት። ከዚህ በሽታ ጋር ከ12 ዓመት በኋላ ነው ለውጥ ያመጣሁት። ተፈትኝበታለሁ፣ ተሰቃይቼበታለሁ። ወረቀቱ ግን አለሽ አሁን የዚህ ውጤቱ ነፃ ነው የሚሉት ወረቀቶች፣ መጀመሪያም ነበረብሽ የሚሉት ወረቀቶች አሉ? ይሄ ቅድም እንዳልሽው እግዚአብሔር እጅ በቀጥታ እግዚአብሔር ተአምር ያለበት እንደገና ደግሞ የዶክተሮችም እውቀት፣ ጥበብ፣ ጥረት የታከለበት ትልቅ ስኬት፣ ትልቅ ድል ነው። ለብዙዎችም ተስፋ የሚሰጥ ይመስለኛል። ደግሞ እግዚአብሔር ፈቅዶ እንግዲህ በአዲስ ምዕራፍ ደግሞ እንደምንገናኝ ተስፋ አረጋለሁ። ግን እንደው በዚህ ሂደት ውስጥ ማመስገን የምትፈልጊያቸው አካላት አሉ? መብርሃንን በጣም ነው ማመሰግናት። በሄድኩበት ጥላ ከለላ ሆና አኖራኛለች። እኔ እግዚአብሔር አምላክም በቃ እንጃ ምንም እኔ ክብር አይጎደልበት አይጎልበትም። እኔ ምናልባት እነዚህን ዓመታት ያስጠበቀኝ የእሱ የሆነ ምክንያት አለው ብዬ ነው ማምነው። ሲቀጥል ቤተሰቦቼ በጣም አድርጌ አመሰግናቸዋለሁ። ከዛ ሲቀጥል ጓደኞቼ ነው ማመሰግነው፣ ምክንያቱም በጣም የክፉ ቀኔ ናቸው። ጓደኞችሽን አንቺ ብቻ ሳትሆኝ እኔ ራሱ አመሰግናቸዋለሁ። ለምንድን ነው የጓደኝነት ትርጉም አንዳንድ ጊዜ እውነተኛ ጓደኛ ሲገኝ ነው የሚታወቀው። በጣም ከልብ አመሰግናችኋለሁ። በዶንኪ ቲዩብ ስም በተመልካቾቼ ስም እድሜ ይስጣቸው ነው። በጣም
በነገራችን ላይ ድንቅልጆች እየጠቆማችሁ ነው 10 ሺህ ብር አፈልጉ በየወሩ አንድ ልጅ እየጠቆማችሁ ለሙስተኛ ተሆኑ ጠቁሙና ተሸለሙ ሀረጋዊነን እየጠቆመች ሊዲያ 10 ሺህ ብር ተሸልማለች የእናንተ ተራ ነው 9115 ላይ ደውሉና ከአምስት ዓመት በታች እጹብ ድንቅ አቅም ያላቸውን ህጻናት ጠቁሙ 9115 ላይ ደውሉልን ማን እንደ ሀገር ስታንዳፕ ኮሜዲ ክፍለ ሀገር ሊመጣ ነው የት ይምጣላችሁ ኮሜንት ላይ ጻፉልን አሙዬ በእውነት በጣም የሚገርም የድል ታሪክ ነው እንኳን ለዚህ ያበቃሽ እርግጠኛ ነኝ የኢትዮጵያ ምናልባት በዚህ ህመም ዙሪያ የሚሰሩ ማህበሮች ወይም ራሱ ጤና ጥበቃ ሚኒስቴር በዚህ ዙሪያ አምባሳደር አድርጎ ሊሾምሽ ይችላል ብዬም ተስፋ አረጋለሁ ምክንያቱም ከአንቺ በላይ ጉዳዩን የበለጠ ሊያስረዳ የሚችል ሰው ለማግኘት ከባድ ነው ለምን ማን ያርዳ የቀበረ ማን ይናገር በጣም ከልብ እናመሰግናለን በሌላ አስደናቂ ታሪክ እንመለሳለን ማን እንደ ሀገር ስታንዳፕ ኮሜዲ አለቀልን ኮሜዲያን እሸቱ አልተዋወቅን ማየሽ ኮሜዲያን እሸቱ ወደ ክፍለ ሀገር ከመውጣቱ በፊት አገኘኝ እኔ እኮ የምታሳዝነኝ አንተ ነህ በአዲስ አበባ ባለው ቆይታ ጌታ የጾመኛ ነኝ እኔ ቪጂቴሪያን ኦኬ ዋት አባውት ቺክን አይ ጌታ እኔ ጾመኛ ነኝ የጾም እንትን አትክልት ቪጂቴሪያን ኦኬ አጋች ዋት አባውት ፊሽ Getae, no animal. Okay, what about cheese? Hey, Illuminati. የፊታችን ቅዳሜ መጋቢት 28 የአዲስ አበባ ሴቶች ቦርድ አንድ ሴት ላይ ሰብስባ ያዘችው ሳሲ ትባላለች። በሲኤምሲ ሚካኤል ጋስት ፍት ለፊት በኢኮኖሚክስ አሶሲሽን ህንፃ ከቀኑ 8 ሰዓት እንዲሁም ምሽት 2 ሰዓት ይምጡና ቻርጅ አድርጉ የመግቢያ ዋጋ 400 ብር ብቻ ለበለጠ መረጃ 9115 ላይ ይደውሉ ማን እንደ ሀገር